እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን ዛሬ አጥር አጥር ያሉ ገጠመኞችን የዤላችሁ ቀርብ ያለው አንድ ሶስት ገጠመኞችን እነግራቸዋለው ከሶስቱም ትምህርት እንደምትማሩ ተስፋ አድርጋለሁ። የመጀመሪያው ገጠመኝ አዲስ መሬት አዲስ ግቢ ገዝተው ሊገቡ ሲሉ ችግር የተፈጠረባቸው ቤተሰቦች አሉ እና ያንን ችግር እንዴት እንዳስወገዱት ነው የምንነጋገረው ያ ግቢ በጣም ብዙ ችግር አለበት እነዚህ ሰዎች ከመግባታቸው በፊት ችግር የነበረበት መሬት ነው ለእነዚህ ሰዎች ግን አዲስ መሬት አዲስ ግቢ ነው ለምን ገንዘባቸውን ከፍለው ሲገቡ ቤት ቀይርን አዲስ መሬት ገዛን ነው የሚሉት በፊት ግን ማን እንደነበረበት አይታወቅም ግቢው ታርሷል የሚገርማችሁ ግቢው ታርሶ መሬት ለጥ ያለ ኮረኮንች ሆኗል ኮረ ተፈሶበት መኪና የሚሸጥ መኪና ይከራይበት ነበረ ወይም ይሸጥበት ነበረ እንደዚህ አንዳንድ አይታችኋል መኪና የሚሸጡ ሰዎች መኪና የሚያከራዩ ሰዎች መኪኖቻቸውን የሚያስቀምጡበት የሰው ግቢ ፈርሶ አነውን ግቢያቸውን እያፈረሱ ማከራየ ተጀምረዋል እና እንደዚህ አይነት ቦታ ነበረ ከዛ መኪና ሽያጩም አልሸጥ ብሏቸው በቃ ሰዎቹም ጥለወጡ ሌሎችም መጡ ደግሞ የለመደ ቤት ተብሎ መኪና ይሸጥበት ቤት ነው ተብሎ እንደገና ሌሎችም መጥተው ገቡበት እነሱም ከስረው ወጡ ከስረው ስላቸው ሌላ ቦታ ሌላ ቦታ ለመሸጥ በቃ ለቀው ሄዱ ይህን ግን የሚሰሩት ጎረቤት ላይ ያሉ አንድ ሽማግሌ ናቸው ጎረቤት የሴትያ ጎረቤት የመሬቱ ባለቤት ጎረቤት ናቸው እና ይህ እንደ አትጠቀሚያት አትኖሪባት አትጠቀሚባት እያሉ ይዘቱባቸው ነበር ሴትዮዋንና በቃ ግራ ሲገባቸው ምንድ ነው ያደረጉት ወጡና ጊቢውን ለቀው ወጡና መሬቱን አሳርሰው እስቲ ሰው ይከራይበት በቃ ምንም ማድረግ አልቻልኩም ተከራዮችም እየወጡ አስቸገሩኝ መኖሪያ ቤት ነበር የሚያከራዩት ተከራዮቹ ይወጣሉ አንድ ወሩ ሁለት ወር ነው የሚቀመጡት ምንም ግራ ሲገባቸው ከዛ ቤት ወጥተው ለቀው ሲያከራዩ ነው እንግዲህ የሁሉ ችግር የተፈጠረው ከዛ በቃ ሁል ጊዜ ኦና ነው የሆነው ባዶ ይሄ መሬት የማን ነው እስኪባል ድረስ ነገር አገባቸው እኚህ ሴትዮ ማልቀስ ጀምሩ ቅዱስ አባት የሆነ ነቢይና ሐዋርያ የሆነ መጥቡቅ ዮሐንስን ነው የሚማጸኑት ሴትየዋ መጥቡቅ ዮሐንስን በጣም ነው የሚወዱት አንተ አባት የሆንክ ኢየሱስን ያጠመክ እኔን ማየት እንዴት ያቅታሃል ባክህን እኔ ኃጢአተኛዋን እይ እያሉ ሴትዮ ያለቅሳሉ እኚህ ሰውዬ ጎረቤት ያሉ ሰውዬ ደግሞ እልከኛ እጅግ በጣም ልከኛ የሆኑ ሰውዬ ናቸው በፍጹም በፍጹም በቃ መቃ እዚህ ቤት ውስጥ ማንም ሰው አይኖራትም እኔ ተከልክዬ መሬቴ ተቆርሶብኝ ተወስዶብኝ አይሆንም ነው የሚሉት ሴትያ ደግሞ እኔ ማንን መሬት አልወሰድኩም ከማንም መሬት ጋር ምንም አልተጋፋሁም ነው የሚሉት ለእኔም ምለውልኛል መጽሐፍ ቅዱስ አምጥተው ሰውየው ከመምጣቱ በፊት ነው የነበርኩት ነው የሚሉት ጭራሽ እንዲሁም የትኛው መሬት የተወሰደበት እሱ ሳይመጣ በፊት ነው የነበርኩት እና ሰውየው ደግሞ የሚናገረው ምንድን ነው እኔ እዚህ ግቢ ስገባ በፊት ሰዎቹ የነበራቸው ከነበራቸው መሬት ላይ ሴትዮዋ ጠጋ አድርጋ አጥራብኛለች እና አንድ ሀያ ወደ ሁለት ሜትር ያክል ገብታ ነው ያጠረችብኝ ሁለት ሜትር ገብታ ስላጠረችብኝ መሬት የነስዳብኛለች ነው የሚሉት ሰውያ እንግዲህ ተመልከቱት አሁን ሴትዮዋ መጽሐፍ ቅዱስ ምለዋል ሰውየው ደግሞ በበተት ይደግማሉ ሰውየው እንኳን ከገዙት ሰውዬ ነው ይህን ወሬ የሰሙት ከገዙት ሰውዬ ነው ይህን ያክል ነው ያስረክብኩኝ ሲባል አላ አደለም ይህን ነው ሴትዮዋ ገፍታ አጥራለች ማለት ነው በሚል ነው እንግዲህ የተጣሉት ይህ ሁሉ እንግዲህ አሁን ወደ መተት ወደ ምናምን መጣና እዛ መሬት ላይ አንዲት ሴትዮ ምንም ማታቅ ሴትዮ መታ ገዝታ ቤት ሰርታ ትገባለች ቤት የሰራችሁ ቤት ደግሞ በጣም የሚገርም ቤት ነው እና ሁልጊዜ ግን የሚታያት በህልማ ምንድን ነው አንድ ሰውዬ እዚህ መሬት ውስጥ ነው ያለሁት በቁሜ ተቀብር ያለሁኝ እና አብረን ነው ያለ ነው እየመጣ ይፋለመኛል የለበስኩትን አልጋ ልብስ ይጎትትብኛል ከእንቅልፌ ስባንን አልጋ ልብሱ መሬት ላይ ወድቆ ነው ማገኘው ምናምን ትላለች በቃ እና በጣም ትደነግጣለች ሰዎች ታማክራለች የሃይማኖት አባቶች ታማክራለች ምንም ሊታወት አልቻለም ይሄ ማለት ምንድን ባለፈው ስነጋቹ የተገደለ ሰው ነፍስ ሁልጊዜ ረፍት የለውም ሁልጊዜ ይጨቃጨቃል ባካችሁን እኔን የገደለውን ሰው አጋልጡልኝ ነው የሚለው እና መሬት ውስጥ ነው ያለሁት ተቀብር ያለሁኝ እዚህ ውስጥ ነው ያለሁት በቁሜን የቀበሩኝ በእጅ ላይ ደግሞ የባለዛሮች ወይ አውሊያዎችን ቅል እጅ ላይ አስረውልኝ ነው መሬት ውስጥ እባካችሁ እያልኩኝ አትቅበሩኝ እባካችሁን ከነነሴ እንዴት አፈርታ ለብሱኝ ያላችሁ እባካችሁን እየጮኩኝ ነው የቀበሩኝ ብሎ ይጮዋል በህልም ያወራታል አልጋ ላይ ነው የሚያወራት ስትነሳ ግን ማንም ሰው የለም ቤት ውስጥ የቤት ሰራተኛ አለ ባሏ የሞተባት ሴት ነች የገባችው መሬት ወንድሞቹ አብረዋት የሚኖሩት እና እሷ ጋር መጣው ብቻ ነው የሚከራከራት ለምን መሬት ቤቱ የገዛችው እሷ ስለሆነች ለእሷ ነው የሚታያት መጨረሻ ላይ ግራ ሲገባት ሴትዮዋ ለአንድ ካህን ትነግራቸዋለች ከዛ ኚህ ካህን እዛ ግቢ ውስጥ ማድረስ ሲጀምሩ እዛ ቤት ውስጥ ማደርስ ሲጀምሩ ለእሳቸው በህልም መታየት ጀምረ አባቴ አባቴ አለሁኝ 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 እያለ ይጨዋል ማና ህንተ ይሉታል በቃ ከዛ ከእንቅልፍ ሲነሱ ግን ያለቅሳሉ በቃኝ አባት እንደው ምን ላርገው ይሄ ልጅ ባካችሁ እንደ ምን ወደ ሌላ ቦታ እንዳይካሄድ ነገር አይኬድም በቃ ነር ነው ምን ይሻለኛል አሉ ከዛ በቃ ይሄን ነገር መፍታት አልችልም ጸበል ተጠመቂ እንግዲህ የሙት መንፈስ ሆኖ ተቀይሮ ብሻል ሰውየው በግፍ ስለተገደለ ነፍሱ እየጮሆች ነው ክርስትና ስሙ ማን እንደሆነ ማወቅ ብቻ አልኖሮ ጥሩ ነበረ ብለው ይሄዳሉኝ ሰውዬ አምስት ቀን ነው ተኝቶ እዛ ቤት ቆይቶ የወጡት ግን ከባድ ሆነ ከዛ ሰውየው ስለ ክርስትና ስም ስላነሱ በህልመ መቶ ክርስትና ስሜ ሀይለ ገብርኤል ነው ብሎ ተናገረ ክርስትና ስሜን ጠይቀው ነበረ ሀይለ ገብርኤል ነው ብሎ ሲናገር ከዛ ቅዳሴ ላይ ሄዳ ክርስትና ስሙን አስጠራች የሚገርማችሁ? ቅዳሴ ላይ ክርስትና ስሙን ስታስጠራ በህልም ያንን ሰውዬ በተከታታይ ስንት ቀን መሰራች ሰባት ቀን ነው ተሰሙ የተጠራ ነው የምትለኝ እሷ ግን እኔ በህልም ያየሁት ስሙ በተጠራበት ቀን በመጀመሪያው ቀን ያየሁት አለች ከዛ በህልም መጥቶ ነጭ በነጭ ለብሶ ክብሬን ህይወቴን ኑሮዬን በሙሉ እንዳለ ከሞትኩ በኋላ ገኘሁት ነጭ ልብስ እንዳለበስሽኝ እግዚአብሔር ነጭ ልብስ ያልብስሽ እኔ ግን ከዚህ ቤት ለቅቅ ያውጥቻለሁ ካሁን በኋላ አልፋረድሽም ካሁን በኋላ እኔን የቀበረኝን ሰው ራሴ ነኝ የምፋረደው እግዚአብሔር ይፈርድልኛል ሲኦል እንዳልገባ ነው እንግዲህ የሚናገራት ሲኦል እንዳልገባ እግዚአብሔር ለምን እዚህ ቦታ እንዳቆየኝ የገባኝ አሁን ነው ከሞትኩኝ አስራ 3 ዓመት ሆኖኛል አላት የሚገርም ነው ከሞተ አስራ ሶስት ዓመት የሞላው ሰውዬ እዛ ቤት ውስጥ ሁልጊዜ እዛ ቤት ውስጥ ያሉትን ሰዎች ይጮኋል እና ለምንድን ነው ለእኔ ብቻ የሚጮህብኝ የነበረው ብላ ሁልጊዜ ታስብ ነበር እና ከእኔ ጋር በመንፈሳዊ አገልግሎት እንታወቃለን እና ገጠመኝ እንደምለቀ ስለምታቅ ደውላ ስታናግረኝ ለምንድን ነው መምህር እኔ ብዙ ሰዎች እያሉ እኔ ለምንድን ነው እኔ ጋር እየጮህብኝ አለችኝ አንድ ጥሩ ነገር ስላገኝብሽ ነው ስለምትጸልይ ስለ ሰው ስለምትጨነቂ በተለይ ደግሞ ቤተሰቦችን ዘመዶችን ስለምትወጂ ማለት ወገንሽን ማስጠጋት ይሄ ማብላት ማጠጣት ሰው መደገፍ መርዳት ስለምትወ እርጅኝ እያለሽ ነበረ የዚህ ልጅ ሰው ነፍስ እየጮችብሽ ነበረ አልኳት እና በጣም ገርሞኝ አጀንዳ ላይ ጻፍኩትና ይሄ ሰው ከዛ በኋላ ከዚህ በኋላ አልመለስም በቃ ብሎ ቀሉን ከእጁ ላይ ፈቶ ያንን ቅል መሬት ላይ ጥሎ ሄደ ከዛ ከጊዜ በኋላ ያቅል ሲፈረከስ ታዋለች በህልሟ ከስንት ጊዜ በኋላ መሰላችሁ ሁለት ወር ከሶስት ወር በኋላ ማለት ነው ያ ቀል ሲፈረከስ ከውስጡ እባብ ሲወጣ አየች እና እባቡ ከተፈረከሰው ቀን ውስጥ ወጥቶ መጥቶ እግሯ ላይ ዝልግልግ ብሎ መጥቶ እግሯ ላይ ጥምጥም ሲል ው ብላ ስትጮህ ነው የቤት ሰራተኛ መታ ትየ ምን ሆኑ ብላ ስትቀሰቀሳት ጊዜ ባነነችው እባብ እባብ እግሬ ላይ እባብ አለች የታል በላም ብለው እግሯን ቼክ ሲያደረጉት ምንም እግር የለም በቃ ከእንቅርፏ ተነስታ አረ አሁን አይቼ ነበር አልጋ ስር ግቢ ቤቱ በሁኑ ትርምስ አለ በቃ ከዛ በህልሟ እንደሆን ያወቀችው ከተረጋጋች በኋላ ነው በህልሜ ነው በህልሜ ነው መሰለኛለች ከዛ በኋላ ግራ ገባት ወየው እዚህ ቤት ውስጥ ያለ ነገር ምንድን ነው ብሎ ሰውየው እንግዲህ ከመንፈሱ ተፋቶ ሄደ ያ ሰውዬ ከመንፈሱ ተፋታ በቃ እግዚአብሔር ነበር ሁለቱን የሚያሰራቸው ሰውየውን አላቀቀ አሁን መንፈሱ ብቻ ቀረ እዚህ ቤት ውስጥ ማለት ነው መንፈሱ ደግሞ የሚላቀቀው በምንድን ነው መንፈሱ እዛ ቤት ውስጥ የመጣበት ምክንያት ሲታወቅ ነው አሁን ስትሰገድ ስትጸልይ ደውላ ስታናገረኝ መጨረሻ ላይ አስራት አውጭ ያልኳት ሚገርማቸ አስራት አውጪ አስራት ከምታውጭበት ገንዘብ ላይ በግ ግዢ ከዛ በኋላ የምትወጁን ታቦት ዘክሪበት እዛው ጊቢ ውስጥ አልኳት ከዛ አስራት አወጣ አስራት መንፈሳዊ ናት ግን አስራት ብዙ አታወጣም ያን ያክል ሸልተኞች ነን እኛ ስንባል ተለምነን ነው ራሱ ተለምነን ለቤተክርስቲያን ለምናምን ለሰንበት ትምትት ለአንዳንድ ነገሮች ስናወጣ ተለምነን ከባድ ነው እና አስራት መንፈሳዊ የሆነ አስራት አታወጣም ነበር ጅቷ ከዛ አስራት ማውጣት ልክ ጀመረች ና ጥሩ ነው ማለት ሰራተኛ ጥሩ ትናላት እና ያንን ገንዘቧን አስራት ያወጣችበትን ገንዘቧን በገዛችበት አስራቱን አደለም በነገራችን ላይ አስራቱ ለቤት ከሳን የሚሰጠው አስራት ከወጣበት ገንዘብ ላይ ማለት መቶ ብር ከመቶ ብር ላይ አስር ብር የእግዚአብሔር ከሆነ በዘጠና ብሩ ማለት ነው በዘጠና ብሩ የሆነ ነገር ግዥበት እንዳልኳት ነው ማለት ነው ከዛ የሀያ ሽብር ደግሞ ስተኛ ነበረች ከዛ ከሀያ ብሩ ላይ አስራት አወጣች ሁለት ብር ማለት ነው ሁለት ብር አስራት ስታወጣ የተቀረውን አስራ ስምንት ብር ለዝክር ማዘክር ያለ ያለኝ ብር ይበቃኛል ብላ የባለቤቷም ድጋፍ የወንድሞቿም ድጋፍ ነበር ማለት ባለቤቷ ያቋቋመለት ደስ የሚል የሆነ አንድ ጥሩ ድርጅት ነበራት ከዛ ድርጅትም ታገኛለች እና የባለቤቷ ያቋቋመው ድርጅት በጣም ትልቅ ድጋፍ ነበረው የወንድሞቿም ደግሞ ስራ ቆንጆ ጥሩ ስራ ነበረ እና ገንዘብ አትቸገርም ከዛ በስድስት ብር ነው ምናምን በግ ገዛሁኛች ትልቅ በግ ገዛሁኝ በዛ በግ ዝክራ ዝክሬ የእኔ ጠርቼ አበላ ጠጣኋለችኝ ያው ከነገርኳት ሀሳብ አልወጣችም የተሻለ ነገር ያደረገችው ምንድን ነው ዝክራ ዘክሪ ነበር ያልኳት እሷ ደግሞ ነዳያንን ጠርታ አካባቢ ያሉት ሰብስባ ጠርታ አምጥታ አበላች አጠጣች ከዛም ቀን ጀምሮ ይሄንን እባብ አይተው አታቅም በህልሟ ቅሉን አይተው ቅሉ ውስጥ ያለው እባብ አንገቱ ተቆርጦ አንገቱ ብቻ ተቆርጦ ጭንቅላቱ ብቻ እዛ ውስጥ ሆኖ አየችው ምላሱ እንደወጣ ምላሱ እንደተሰነጠቀ እንደተቆረጠ ሆኖ አይኑ ፈጡ አየችው ከዛ በኋላ እግዚብሔር ። መርዙን እንዳጠፋላት ስታውቅ መጥምቆ ዮሐንስን የሚማጸኑኝናት እሷ ቤት መጥተው ዝክር በልተው ነበር እና ነግራቸው ነበር የተፈጠረውን ታሪክ ሁሉ የሆነውን ነገር ነግራቸው ነበር እና እንደዛማ ከሆነ እንደዚህ መንፈሳዊ ከሆንሽልኝማ ምነግርሽ ታሪክ አለኝ እንግዲህ አሁን እንዳትቆጭኝ ምነግርሽን ብለው ያለውን ነገር ሲነግሯት በጣም አዘነች ማማ ለምን አልነግሩኝም የተፈጠረው ነገር ለምን አይነግሩኝም ማለቻቸው እኔ ኮ ስጠይቆትይህ ምኑን አውቂው ነበር የሚሉኝ ብናወራ ብንነጋገር እኮ ችግር የለውም ነበር እህ ፈርቼ ፈቼ ምን ላርግ ል መሬቱን እኔ ደግሞ ከንቺ ቤት አጠገብ ደግሞ ትንሽ ቤት ሰርቻ አለሁ ምን ላርግ ብለሽ ነው አሉ ያችን ገንዘብ ይዘው ነው የሚንገዳገዱት እግዲህ የሚኖሩት ገንዘቧ ካለቀች ያው እሳቸውም እድሜ ማለቀች ነው የሚያስቡት ል የላቸው ምን እና? አንዲት ዘመድ አስጠግተው ነው የሚኖሩት ያው ያቺ ዘመድ አብራቸው ትበላለች ትጠጣለች ምን ትላለች ታግዛቸዋለች ከዛ በተረፈ ሴትየዋ የገጠማትን ችግር ሲሰሙ ያለውን ነገር ነገሯት ጎረቤቴ ላይ ችግር አለ ስራ ያለ ሰውየው እጅግ በጣም አደገኛ ነው መተተኛ ነው ሲባል ይህንንማ ችግር እንፈተዋለን ብላ ኔጋ ትደውላለች ከዛ ስትደውልልኝ ይህ በያው መጸለይ ነው ሌላ ምን አለ ብለሽ ነው ኔኮ እንዲህ መጋፈጠው ነገር የለም አልኳት የዛን ጊዜ ብዙም እንትን አያልኩም መጋፈጥ ጥሩ አይደለም አንቺ መጸለይ እሳቸው መጸለይ ያለባችሁ አንድ ላይ ፀልዩ አልኳት ከዛ ሲጸልዩ ሰው ሴትያ ዛራቸው ተነሳባቸው በቃ ጮ እያለ ጮ በቃ በጣም አጓራ ጓራ አጓራ ና ከዛ ኔ ወንዱ ኔ ወንዱ ኔ ወንዱ ስንት አመት ሙሉ ተከብሬ በነበርኩበት ሰፈሬ እዚህ መጥቼ ተዋረድኩኝ ምናምን ይላል ማና አንተ ምንድነህ የተሰፈር ነበር ሲባል ሰውየው ስሙን ተናግሮ የተሰፈር አባኮራ ነው ምና የሚባል ሰፈር ነበረ እዛ እንደነበረ ተናግሮ ከዛ ዚህ ሰፈር መቶ መሬት ቤት ከገዛ በኋላ ያው አሁን ተዋረድኩኝ ወይኔ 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 እያለን የሚጮሆ ከዛ በህይወቴ አይቸው ማላቀውን ነገር አየው ነው የምትለው እሷ በሀያ ቀን ውስጥ ሀያ ቀን ሙሉ ፔሪድ መታኛለች በሀያ ቀን ውስጥ ሀያ ቀን ሙሉ በፔሬድ የምታወኝ በጣም ከባድ ነገር ነው ከዛ ግራ ሲገባኝ ዶክተር ጋር ምናምን ጋር ለሚሄድ ሞከርኩኝ ግን አልቻልኩም መጨረሻ ላይ ዋንተ ጋር ደወልኩ ነው የምትለው እና መጥሙቅ ዮሐንስ ነው እዛ ግቢ ውስጥ ያለው ብለዋል ሴትዮ አደለ ው ዮሀንስ ስራ እንዲሰራ ሂጅና ሸንኮራ ዮሀንስ ተጠመቂ ወይም ደግሞ ጸበሉን የዮሀንስን ጸበል ከፒያሳ ሂጅና አምጪ ፒያሳ ዮሀንስ ቤተክርስቲያን አለ እዛ ሂጅና ጸበሉ ላምጭና ቤትሽን ጸበል እርጪ ያልኳት እኔ የመቸኝም አጉል ቦታን ያለሁት በጣም ክራሉድ ነኝ ትንሽ የታዘዝኩትን ስራ በጨረሳለብኝ ብዬ ነገሩን በዚህ የዘጋሁትና ከዛ ከተለያየን ከአንድ ወር በኋላ ደውላ ሰውየው ቤቱን ለቀው ሸጠው እንደወጡ ነገር እጂ አያችሁ ቤቱን ለቀው ከዛ በኋላ ሸጡት እሳቸው ከለቀቁ በኋላ እንደገና መጥተው ሸጠው ሄዱ በአንድ ወር ውስጥ በአንድ ወር ውስጥ የሚገርማቸው ነገር ከዛ ቤቱ ሰላም አገኙ ሴትያ ሰላም አሉ በቃ ደስ አላቸው ከዛ ሴትዮዋ ምን ብታረቅ ጥሩ ነው እርሶ ለእኔ መሬቱን ሸጡልኝ አይደለም አለቻቸው አዎ እና የሚኖሩት በዚች ቤት ውስጥ አደለም አዎ በዱ ሰውየው ቤቱን ሸጡ አደለ ሄደው አዎ የሸጠበትን ገንዘብ እንወቅ ገንዘቡ ሲታወቅ ሶስት ሚሊየን አምስት መቶ ሺብር የተሸጠው ሰውየው ሸጦ ሄደው ከዛ ለሰውየው ተነገረው ሰውየው ለዚህ ቤት ውስጥ የነበረው ጣንቋይ ሰውየው ነው በጣም ከባድ ችግር ውስጥ የሚገባ የነበረ ሰውየው ነው ሲባል ይህ ምን ይሻለኛል አለ በርግጥ ጥሩ አላደረገች ማለት ይቻላል አሁን በመነግራችሁ ጥሩ አላደረገችም ስላችሁ የፈጠረችው ዘዴ አይደለም እንደዛ ማድረግ አልነበረባትም ግን ዞሮ ዞሮ መጥሙቅ ዮሐንስ ለሴትየዋ ንብረታቸውን ሲያስመልስ ይመስለኛል ሳስበውኔ ሌላ ደላላ በጎን አስልካ ደላላው እኔ ይገዛሃለሁ ብሎ ሰውየውን መልሶ በዛ ዋጋ ሶስት ሚሊዮን አምስት መቶ ብር ብር በላይ አልገዛህም ይለዋል አይ በቃ የምሸጠው ብር ነው ሲለው በቃ አንተ ብር እንደገና መልሶ ብር ከስሮ መልሶ ሸጦ ጠፋ ከዛ ደላላው ደግሞ ለሰራበት ሁለመቶ ሽብር ሰጠችው ያው ኪስ ስንት መቶ ሽብር ከሰረች አራት መቶ ከሰረች ከዛ ያንን ገንዘብ መልሳ መሬቱን ገዝታ ለሴትየዋ አስረከበቻቸው ሴትየዋ እጅግ በጣም ከመደንግጣቸው የተነሳ በጣም ደንግጠው ምንድን ያረግሹ ል ምንድን ነው እሱ የሆነው የሰውየው መሬት ይን የሆነ አዎ አይ አርጌ ነው እዚህ ቤት ውስጥ ምገበው ያቃዣልኮ ሰውየው ኮ ችግር አለበት ኖ አደለም ግድ የለትም የአቡነ ሀብተ ማርያም ካህናት አሉ መምህር ተስፋ ይነግሮኛል ብላ የአቡነ ሀብተ ማርያም ካህናት በመኪናው አስጨና መታ ጊቢውን አሳጥና ከዛ በኋላ ለሴትዮዋ አስረከበቻቸው ሴትዮዋ ብዙም አልቆዩም ያው እዛ ቤት አልገቡም እዛ ጊቢ አልገቡም እድሜያቸው ደርሶ ነበረ ስኳርም ነበረባቸው አረፉ ማለት ነው መሬቱ የማን ሆነ በውክልና ስለሆነ ለሳቸው ሰታቸው የነበረው የራሷ መሬት ሆነ አያቸው አይደለም ከዛ የመጥምቃንስን ስዕል ትሰጠኛለችኝ በፍሬ ማሰርታ የመጥምቃንስን ስዕል በትልቁ አድርጋ ቤት ውስጥ ሰቀለችው የሴትዮዋን ፎቶ እናቴ ናቸው ብላ ሰቅላ በትልቁ አድርጋ እዛው ቤታ ውስጥ አድርጋ ማን ናቸው ስት ባለ እናቴ እንደ እኛ ማናቃቸው እናት አለሽ ዘመዶቿ አይ በቃ እድሜያቸው ደርሶ አለፉ እንጂ እንዲህ አይነት ችግር ተፈጥሮ ነበረ ብላ አስራት ካወጣችበት ገንዘብ ዝክር እያዘከረች ይኸው እስካሁን ድረስ በመጥሙቅ ያህንስ ቤት ውስጥ ስማቸውን እያስጠራች በቅዳሴ መካከል ስማቸውን እያስጠራች ሴትያዋ በህልም መተው ምናሏት ነጭ ልብሴን አሰፍተሽ አሰፊልኝና አልብሽኝ አሏት እንዴ ደውላ አራ ሴትያዋ እንደዚህ ያሉኝ የታገኝችን ማለብሳቸው አልች አራ ልበሺ ማለታቸው ነው አልብሽኝ እኮ ማለታቸው ልበሽልኝ ማለታቸው ነው አንቺ ማለት ልጃቸው አለሽ በቃ ነጭ ልብስ አሰፊና ልበሽን ያሉ ስለዚህ ገዝተሽ እንዳትልብሽ የተሰራ እንዳትገዢ አሰፍተሽ ልበሽ አልኳት አሰፍታ ለብሳ በዛ ልብስ ቁርባን ቆረበችበት ቤተሰቦ ቆረበችበት ህይወቷ ተስተካከለ መሬቱ በሙሉ እንዳለ የእሷ ሆነ ከዛ በኋላ የሚገርማቸው በተደጋጋሚ እሷ ቤት ሊከራዩ የሚመጡ ሰዎች በተደጋጋሚ መንፈስ እያዘላቸዋል ዝክር በሚዘከርበት ሰዓት የመጥቂያን ዝክር በሚዘከርበት ሰዓት ያስታወካት ልጅ ብሎ አለች አስታውቋት መርዝ ወጥቶላታል ከሆዷ ውስጥ እና ከዛን ቀን ጀምሮ ጸጎራ በሽታ ትተዋታል። የግቢው ታሪክ ብዙ ነው ስት ግን እንደዚህ ሆኗል በእንደዚህ አይነት መልኩ ታሪክ የተፈጸመላቸው ሰዎች አሉ ምንድን ነው ያው እንግዲህ አጋንንት ነው የሚጮኸው የጮኸት ድምፅ ከሰማችሁ ይቀርታ አይደረግልኝ እና ከዚህ ምንድነው የምንማረው ሲባል አዲስ መሬት ገዝታችሁ ስትገቡ መጀመሪያ ጸበል አስረጩ መጀመሪያ እዛ ግቢ ውስጥ ምን ነበረ መሬቱን ስትገዙ ማን ነበር የሚኖርበት ምን አይነት ይኖሩ ነበር ብላችሁ ጠይቁ ቤት ስትከራዩ ምራሱ ምንም ምንም ስትከራዩ የትኛውን ቤት ስትከራዩ ማን እንደነበረ ስለማይታው ቤቱን ወይም ግቢውን እጣን አጠኑት በካህን ጸበል አስረጩት ከዛ በተረፈ ደግሞ እናንተም ጸሎት ክፍል አሰሩበት ወይም ጸሎት ቦታ አሰሩበትና ስገዱበት ጽሙበት ጸልዩበት ይሄ አንዱ ነው ሁለተኛ ነገር ደግሞ የሞተ ሰው በተደጋጋሚ እየመጣ የሚያስጨንቃችሁ ከሆነ ያ ሰው አንድ ያልተፈጸመለት ነገር አለ ማለት ነው ስለዚህ ያንን ሰው ለማሳረፍ እግዚአብሔር ሆይ ምንድን ነው የሚለኝ ይሄ ሰው ምንድን ነው የነገር ብላችሁ ጸሎት ማድረግ አለባችሁ መልስ እንዲመጣ ይህንን ያዙ ከዛ በተረፈ ቤት ውስጥ ዝክር ማዘከር ጽዋ ማስገባት በተለይ በእንደዚህ አይነት ህይወት ውስጥ የምትኖሩ ሰዎች ትባረኩበት አላችሁ እና ቤታችሁ እንዲባረክ በእንደዚህ አይነት ህይወት ውስጥ ማለፍ አለ ምእመናን እንምለው አገልጋዮች ችግር የለም ቤተክርስቲያን ስለምትመጡ ችግር የለውም ጽዋ ቢኖራችሁም ባይኖራችሁም ችግር ግን ጽዋ ያስፈልጋችኋል የግድ የግድ ነው ይቅር የምትባባሉበት እግዚአብሔር የምታስቡበት ቤተክርስቲያን ምቶ ማስቀደስ አንድ ነገር ነው ጽዋ ግን ቤታችን የሚባረክበት ሲስተም ነው አባቶቻችን የሰሩልን የቤት ማስባረኪያ ሲስተም ነው ታቦት ለምድ ነው ከመንበሩ ወጥቶ በጥምቀት ጊዜ በየመንደሩ እየዞረ ሄዶ ጥምቀት ባር ቆይቶ ብሎ የሚመለሰው በየመንደሩ ያለውን መተት እኮ ለመሰረስ ነው መተቱን መስተፋቅሩንም በየበሩ የተቀበረውንም ሁሉንም ለማክሸፍ እኮ ነው ታቦት ስጋው ደግሞ የሚፈተትበት ስለሆነ ለዘመናት ለአመታት ያክል ስጋው ስለሚፈተትበት በየመንደሩ ሄደ ማለት አስቡት እንግዲህ ስንት ጠንቋይ ስንት መተት ስንት የሰራው ነገር ይከሽፋል ማለት ነው ልክ እንደዚህ ሁኑ ጽዋ ደግሞ ልክ እንደዛው ቤት ውስጥ ያለውን ነገር ያከሽፍልናል ሰላም ይፈጥራል በትዳር መካከል ችግሮችን በሁሉ ያስወግድልናል ከዛ ባለፈ ምንድ ነው ማድረግ ያለባቸው አስራት በምታወጡበት ሰዓት ትጠቀማላችሁ ሰላቢ ገንዘባችሁን አይወስድባችሁም ሰላቢው ገንዘባችሁን በሚወስድበት ጊዜ ምን ይፈጠራል መሰላችሁ ድግምት ሊያስደግም ሲፈልግ አስራት የወጣበት ለእግዚአብሔር የተሰጠበት ገንዘብ ስለሆነ አይሰራለት ይከሽፋል አበድረኝ ብሎ ቢመጣ አበድረኝ ብሎ ቢመጣ አበድረኝ ብላ ብትመጣ እሺ ብላችሁ ስጧት ችግር የለውም ከዛ አይሰራም ይከሽፍበታል። ለምን ንጹህ የሆነ የላብ ገንዘብ ነው አስራት የወጣበት ገንዘብ ነው መባ የምታወጡበት ገንዘብ ነው መባ ማለት ስጦታ ማለት ነው ምንጣፍ ምናምን ምናምን የምትሰጡበት ገንዘብ ስለሆነ አይነካባችሁም ማለት ነው ልጆች ብታሳድጉበት ህይወታችሁን ብታስተካክሉበት እቃ ብትገዙበት የበረከተን ነው የሚሆንላችሁ ማለት ነው ስለዚህ እህታችን ይህንን ታሪክ ስለነገርሽን እጅግ በጣም እናመሰግናለን ቀጣዩ ገጠመኝ ደግሞ ያው በሚቀጥለው በቢ ላይ ታገኙታላችሁ